የሰላም ሚኒስቴር በዛሬ ዕለት ከአፋርና የሶማሌ ክልል ተወካዮች ጋር ጠረጴዛ እንዲከብ ምክንያት የሆነው ከወር በፊት ያደረገው ተመሳሳይ ውይይት ባለመሳካቱ ነው ከመቆርቆር በፊት የሶማሌና የአፋር ክልል የሀገር ሽማግሌዎችና የሃይማኖት መሪዎች ባሉበት በአፋር ክልል ውስጥ በሚገኙ አዳይቱ እንደፎና ና ገዳማይቱ ቀበሌዎች ውስጥ በአፋርና ይሳ መካከል የተፈጠረው ግጭት እንዲቆምና የሰዎች ሞት እንዲያቆም መንግስትም ዘላቂ መፍትሄ የሚፈልጉ ጉዳዮች ላይ ምላሽ እንዲሰጥ የአስማማ ውይይት ተደርጎ ነበር አሁንም ግን ተመሳሳይ ግጭቶች በቀበሌዎቹ አልቆሙም አሁንም ሰዎች እየሞቱ ነው ተብሏል በአካባቢው ለሚስተዋሉ ግጭቶች የመልካም አስተዳደር ችግርና ከወሰን ዳግም ማካለል ና ከማንነት ጋር የተያያዙ ጥያቄዎች እንደ መንሴ ቢጠቀሱም ለግጭቱ መባባስ ዋና ምክንያት ነው ብለው የዛሬዎቹ ተዋያዎች የተስማሙበትን የሰላም ሚኒስትር ደኤታው ዘይኑ ጀማን ነግረውናል የችግሩ አንቀሳቃሽ የኮንትሮባንድ ነጋዴዎች ና ሌሎች የውጭ ሀይሎች እዛ አካባቢ ለሀገርም ከፍተኛ የሆነ ትርጉም ያለው አካባቢ ስለሆነ በተለይ የለውጥ አደናቃፊ ኃይሎች እዛ አካባቢ ረብሻ እንዲፈጠር ችግር እንዲፈጠር ህብረተሰቡ እንዲጋጭ ከፍተኛ የሆነ ፍላጎትም ስላላቸው ሰላም እዛ አካባቢ ሰላምና መረጋጋት እንዳይኖር በጣም በትጋት እየሰሩ እንደሆነ ያው ብዛሬ ውይይታችን የጋራ ግንዛቤ ይዘንበታል የዛሬው ውይይት ዋና ዓላማም ለመሰል መንስኤዎች ባለመንበርከክ ችግሩን ለመፍታት የሚያስችሉ የመፍትሄ አቅጣጫዎችን ለማስቀመጥ ነው ከተቀመጡ ሶስት የመፍትሄ አቅጣጫዎች ውስጥ ቀዳሚው በአካባቢው ከዚህ በኋላ አንድም ሰው እንዳይሞትና ግጭት እንዳይከሰት በሱማሌ በኩል ኡጋዝ ሙስጠፋ ና በአፋር በኩል ሱልጣን ዑመር የሚመሯቸው የሃይማኖት አባቶችና የሀገር ሽማግሌዎች በአስቸኳይ ተቋቁመው ህዝቡ ድረስ ወርደው ከዛሬ አንስቶ በማወያየት ችግሩን እንዲፈቱ አቅጣጫ ተቀምጧል ሌላኛው የህዝብ ለህዝብ ትስስርን ማጠናከር ነው ብሏል አቶ ዘይኑ ሰላም ካረጋገጥም በኋላ ሰላሙ ከተረጋገጠ በኋላ መረጋጋቱ ከተፈጠረ በኋላ የህዝብ ለህዝብ ትስስሩ በሁሉም ማቅጣጫ እንዲቀጥል በምሁራኖች መካከል በወጣቶች መካከል በአገር ሽማግሌዎች በሁለቱ ህዝቦች የአገር ሽማግሌዎች መካከል በተጠናከረ መልኩ የህዝብ ትስስሩ ወደ ነበረበት እስኪመለስ ድረስ ትልቅ የህዝብ ግንኙነት ስራዎች የህዝብ ትስስር ስራዎችን እንዲሰሩ ተስማምተናል ከዛም የማዳግ ምላሽ ለሚፈልጉ ጉዳዮች ምላሽ ይሰጣል ብለዋል እዛ አካባቢ ያሉ ከመካለል ጋር ከማንነት ጋር ከመሬት ጋር ተያይዘው የሚነሱ ማናቸውም ጥያቄዎች ታሪክን ባጣቀሰ መልኩ በደንብ ተፈትሸው በዘላቂነት ለአንዴና ለመጨረሻ ጊዜ ዘላቂ መፍትሄ እንዲሰጣቸው ሊሰጣቸው በሚያስችል መልኩ መልስ እንዲሰጣቸው ምላሽ እንዲያገኙ የማድረግ ስራ እንደሚሰራ ተነጋግረናል ህብረተሰቡ ከሚቋቋመው የሀገር ሽማግሌዎች ና የሃይማኖት መሪዎች ጎን እንዲቆም የጠየቁት አቶ ዘይኑ የፌዴራል መንግስትም ቡድን አቋቁሞ ቦታው ድረስ በመላክ የተፈጠረውን አጣርቶ እርምጃ መውሰድ ባለበት አካል ላይ ይወስዳል ብለዋል የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፋ መሐመድ ኡመር ክልላቸው የተቀመጠውን የመፍትሄ አቅጣጫ ለመተግበር ዝግጁ መሆኑን አስታውቋል ውሉ ውሉ ክልል ይስማማል በዚህ አቅጣጫ እና ለተፈጻሚነቱም ጠንክሮ ይሰራል ከዛሬ ጀምሮ የ አካባቢ ለኢትዮጵያ ካለው ስትራቴጂካዊ ጥቅም አንፃር በዚህ ኤሪያ ላይ ትኩረት አድርገው መረጋጋት እንዳይኖር የሚፈልጉ ኃይሎች መኖራቸው ሁላችንም የምናምንበት ነገር ይመስለኛል ከዛ አንጻር የእኛ ተልኮ ደግሞ ተናጣጥለን እንደ ተለያዩ ክልሎች እያወራን ሳይሆን እንደጋራ ጋራ ሀገርን ለማዳን በሚደረግ መንፈስ ወስድ ነው በጋራ ይሄ አይነት እንትኖች እንዳይፈጠሩ ጠንክረ መስራት አለ የአፋር ክልል ርዕሰ መስተዳድር አወል አርባ በበኩላቸው በአንድነት ከሰራን የማንፈታው ችግር የለም ብለዋል በአንዱ በአንዱ የማሰባብ ስራ ሳይሆን እንደ አንድ የአመራር ሆነ ባህላዊ አመራሮች ሃይማኖት እንደ ክልል አመራር አንዳንድ አመራር ተቀናይተን ከሰራን አብረን የማንያሄድባቸው ሁኔቶች የለም ማለት ይችላሉ በጭር ጊዜ የተሻለ ነገር ማምጣት እንችላለን የሚል የክልሎቹ አመራሮች ቁርጠኛ ከሆኑ የማይፈቱት ችግር እንደማይኖርም አቶ ሙስጠፋ መሆኑ አቶ አወል አረጋግጠዋል ትክክለኛ አመራር ካገኙ ያሉት ችግሮችን የማቀርፎት ምን ምክንያት የለም መቀረፍ የማይችል የለም ቅንነትና የሁለቱም ህዝቦች የጋራ ጥቅም ላይ የተመረከዘ ዓላማ ያለው ማንኛውም አመራር ይህን ችግር መፍታት ይችላል በሶማሌ ክልል በኩል ይሄ እንዲሆን የሚፈለገውን አመራር እንሰጣለን እንደ ክልል ሙሉ ሀላፊነት እንዳለብን ስለምናቅ እንደ አንድ አፋር በሰሱ ከበሎች ላይ ጀመርናቸው ፕሮጀክት ይችላሉ አጠናክረ እንያዳለን ዋናው ማተማመኑ ነው ማኝነት መፈጠር አለበት በሚወራ ሳይሆን በተጨባጩ ላይ የአንድነት አስተሳሰብ መፍጠር ከቻል እርግጠኛ ና የተሻለ ነገር መፍጠር እንችላ የሚል እምነት አለኝ ወንድማማች የሆነው የአፋርና የሶማሌ ክልል ህዝብም ከማንም በላይ ለሰላማቸውና አብሮ ለመልማት የተቻላቸውን ሁሉ እንዲያደርጉም ጥሪ ቀርቧል